ዋናው ጤና ይላል ያገር ሰው ረዘም አድርጎ ሲያቀድ ጤና ካለ ሁሉም አለ ይህ አባባል ታዲያ ከመቼውም ጊዜ ይልቅ እንዲህ እንደሆኑ ዓለም በወረርሽኝ ስትመታ ከምንም በላይ ጤና ዋና ነገር መሆኑን እንረዳለን በተለያየ ምክንያት ጤናችን ሲታወክ የሐኪም እርዳታን እንሻለን ያኔ ታዲያ በእጆቻችን በያዝናቸው ስልኮች አማካኝነት ከቀላሉ የሕክምና እርዳታና የሐኪም ምክር ጀምሮ እስከ ውስብስብ የጤና አክሎችን በራሳችን በሚገባን ቋንቋ ቢነገረን ትልቅ ፎይታ ነው ይህንኑ ለማድረግ በማህበራዊ ሚዲያ የተሰባሰቡት የጤና ባለሙያዎች የጤና ወግ ሲሉ ስብስባቸውን ሰይመውታል በዛሬው በማህበራዊ ሚዲያ ወግ ላይ ስለ ጤና ወግ እናወጋለን ዶክተር ፍጹም ባላለው በሙያዬ የኩላሊት ህክምና ስፔሻሊስት ነኝ በተለይ ደግሞ ፎከስ አድርጌ የምሰራው በኩላሊት ንቅለ ተከላ ህክምና ስፔሻላይዝ እያደረኩ ነው ያለሁት እና ሰዎች የትኞቹ ሰዎች የኩላሊት ንቅለ ተከላ ህክምና ያስፈልጋቸዋል ከዛ በኋላ ያለውን ክትትል ምን ይመስላል በሚለው ነገር ላይ ነው የምሰራው የምኖረው አሜሪካ ውስጥ ነው ፔንሲልቬኒያ ፊላደልፊያ ውስጥ ነው ያለሁት ሁለት ልጆች አሉኝ ባለቤቴም እንደኔው ሐኪም ነች እሷ የወሰደው የስፔሻሊስት ነች ኒውዮርክ ህክምና ትምህርቷን እየተከታተለች ነው ያለችውና እንግዲህ እዚህ ነው ያለሁት እንግዲህ የጤና ወግ የሁለት ሰዎች ሐሳብ ነው እኔ ብዙ ጊዜ ማህበራዊ ሚዲያ ላይ ሳተፋለሁ ሰዎች ጥያቄ ሲኖራቸው ለመመለስ ሞክራለሁ ከሙያዬ ጋር በተያያዘ ለምሳሌ የኩላሊት ህክምና ጋር በተያያዘ ጥያቄ ያላቸው ሰዎች ፌስቡክ ላይ ሚሆን ትዊተር ላይ የሆነ ነገር ሲጠይቁ ለመመለስ ሞክራለሁ በተቻለ መጠንና ሰዎች በተደጋጋሚ ሲጠይቁኝ እንደዚህ ብትን ባለመልኩ ከሚመለስ ለምን አንድ በተቻለ መጠን የሆነ ዌብሳይትም ይሁን የሆነ አንድ የመረጃ ማዕከል ነገር ቢኖር ሁልጊዜ ሰዎች ሄደው ማንበብ የሚችሉበት ነገር ቢኖር መልካም ነው ብዬ እያሰብኩ ነበርና አንድ ጓደኛዬ ዶክተር ኤርሚያስ እሱ ኒውዮርክ ነው የሚሰራውና እሱ ደግሞ ፖድካስት የመስራት ሐሳብ ነበረው ለምን ለሰዎች መረጃ መስጠት አንችልም በየሚዲያው በየተለያዩ ቦታዎች ላይ የምንሰማቸውን ነገሮች እንዲከምበታተኑ በፖድካስት መስራት የሚል ሐሳብ ነበረውና እኔና እሱ ስንገናኝ እሱ የፖድካስት ሐሳቡን እኔ ደግሞ ዌብሳይት የመስራት ሐሳባችንን አንድ ላይ አድርገን የጤና ወግ የሚለውን ፕሮግራም ወይም ደግሞ ነገር ለማሰብ እና ለመስራት ተነጋገን ሁለታችንም በጣም ደስተኛ ነበርና በዛ ነው የተጀመረው የጀመርንበት ዋና አላማ ምንድነው እንደምታቂው ማህበራዊ ሚዲያ ለበጎ ነገርም ሊሆን ይችላል ሰዎች ደግሞ የተሳሳተ ነገር ለማስተላለፍም ነው ለብዙ ነገር ይጠቀሙበታልና እያንዳንዱ ሰው በሙያው የሚያውቀው ነገር መልካም ነገር ማስተማር ቢችል ማህበራዊ ሚዲያን ለጥሩ ነገር መጠቀም ይችላልና ከዛም አንፃር ነውና በህክምና መረጃ ላይ ያሉትን ክፍተቶች ሰዎች የተሳሳተ መረጃ በመያዝ የሚያጋጥማቸውን ችግሮች ለምንኛ እንደ ባለሙያነታችን መረጃውን በማቅረብ ይሄን ክፍተት አንሞላም የሚል ሐሳብ ነበርንና ለዛ ነው የጀመርነው በተቻለ መጠን እንግዲህ ያን ለማድረግ ሞክረናል ከዛ በተጨማሪ ደግሞ እኔ አሁን ያለሁበትን ቦታ ዶክተር ኤርሚያስም ያለበትን ቦታ ስናየው በመሃል ላይ ብዙ ያገዙን ሰዎች አሉና ሌሎች የህክምና ተማሪዎችን የህክምና ሙያቸውን ደግሞ እየጀመሩ ያሉ ጀማሪ ሐኪሞችንም በምን መልኩ ማገዝ እንችላለን በምን መልኩ መርዳት እንችላለንና በሙያም ሊሆን ይችላል በምክርም ሊሆን ይችላልና የሆነ ምንገናኝበት ኔትወርኪንግ ኢንቫይሮንመንትም እንዲኖር ነው ስለዚህ መረጃ ማቅረብ ባለሙያችን ደግሞ እርስ በርስ የምንገናኝበትና የምንማማርበትን መድረክ የመፍጠር አላማ ይዞ ነው የጤና ወግ የተጀመረው እንግዲህ አንድ አመት ይሆነናል ይሄን ፕሮግራም ከጀመርን ብዙ ውጤታማ ነገሮችን አከናውነናል ብዬ ማለት እችላለሁ እና በቅርቡም አንደኛ አመታችንን በተመለከተ የሰራናቸው ነገሮች ከጤና ጥበቃ ጋር ሆነን ሪቪው ያደረግንበት ጊዜ ነበርና ብዙ ውጤታማ ነገሮችን ማድረግ ችለናል ብዬ አስባለሁ እውነቱን ለመናገር በአንድ አመት ውስጥ ካሰብነው በላይ የሰራን ይመስለኛል ስንጀምረው ስኮፓችንም ትንሽ ነበረ የዛሬ አመት ከአራት ወር ከአምስት ወር አካባቢ ነበር ስንጀምረውና በጀመን በሁለት በሶስት ወር ጊዜ ውስጥ በአጋጣሚ እንግዲህ ዓለም ሁሉ የገባበት ወረርሽኝ ተከሰተ ኮቪድ መጣና ይሄ ኮቪድ መጣ ጊዜ ደግሞ የነበረው የተሳሳተ መረጃ ሰዎች የነበራቸው ብዙ ነገሮች
ክፍተት ነበረው እና ከኮቪድ ጋር በተያያዘ በጣም ብዙ መረጃዎችን ማቅረብ ይችላል። ከመጀመሪያዎቹ ቀኖች ጀምሮ ምን መደረግ አለበት? እንዴት ማስክ መደረግ አለበት? ህክምናው ምን ይመስላል? ይሄ መድኃኒት ይጠቅማል ወይ? በምን ያህል ነው መከላከል የምንችለው? ሀገራችን ውስጥ ያለው ሁኔታ ምን ይመስላል? በዛ ዙሪያ በጣም እጅግ በርካታ ጠቃሚ ጽሑፎችን አስተላልፈናል እና አንዳንድ ሰዎች ያልተገባ መልእክትም በማህበራዊ ሚዲያ በተለያየ ነገር ላይ ሲያስተላልፉ ነው ሳይንሱ ምን ይላል መረጃው ምን ይላል የሚለው ነገር መረጃ ያጣቀስን ያለም ጤና ጥበቃ የተለያዩ የምርምር ተቋሞች ምን ይላሉ የሚለውን መረጃውን ከባለሙያዎች ያጣራን ለህብረተሰቡ እንዲደርስ አድርገናል። ከዛም ባለፈ መረጃችን ራሱ ለጤና ጥበቃና ለኢትዮጵያ የማህበራዊ ጤና ጥበቃ ፐብሊክ ሄልዝ ኢንስቲትዩት እንዲደርሱሉ አድርገናልና የጤና ጥበቃ ሚኒስቴሩም አመስግነውናል። በዚህ ዙሪያ ላይ እንደገና ህብረተሰቡን ብዙ መረጃዎች ማግኘት ይችላልና ጥያቄዎች ይደርሱናል። ፌስቡክ ላይ የምንጽፋቸው መረጃዎች ዳታውን ማየት ስለምንችል ምን ያህል ሰው አይቶታል ብለን ብናይ ከ500,000 እስከ ሚሊዮን የሚደርሰው በየጊዜ የምንጽፋቸው ነገሮች ያሉ። ያ ደግሞ ቀላል ቁጥር አይመስለኝም። ብዙ ሰዎች ያንን መረጃ ማግኘት መቻላቸው አንድ በሱ ነው የትክክለኛ መረጃ ማድረስን ነው። ሁለት የህክምና ባለሙያዎችን እርስ በርስ ማነጋገር ነው እና እንደዚህ አይነት ወረርሽኝ በመጣበት ሰዓት ላይ መረጃዎች በየቀኑ ነው የሚወጡት እና በሀገራችንም ያሉ ባለሙያዎችን በተለያየ ቦታ ያሉ ኢትዮጵያውያን ባለሙያዎች ኮቪድን በተመለከተ ሌሎች ህክምና ህመሞችን በተመለከተ አዳዲስ መረጃዎች እንዲደርሳቸው እርስ በርስ የሚገናኙበት መድረክ ፈጥረናል። ያ መድረክ ደግሞ አሁንም ድረስ በየጊዜው የሚቀጥል ነገር ነው። አዳዲስ መረጃዎች ሲመጡ ሼር እንደራረግበታለን። ይሄ ነገር ቢመጣ እንዴት መታከም ይችላል? ይሄ ነገር ቢሆን እንዴት ነው ብለን መረጃ የመለዋወጫ መድረክ መፍጠር ይችላል። ከዛ ባለፈ የህክምና ተማሪዎች አሉ። ኢትዮጵያ ህክምና ማህበር ጋር አብረን እየሰራን ነው እና ተማሪዎች እንግዲህ የሚቀጥሉት ሐኪሞች የሚሆኑት የህክምና ተማሪዎች ናቸው አሁን ያሉት እና እነሱን ለማበረታታት በመረጃ የታገዘ ጽሑፍ እንዲጽፉ ከህብረተሰቡ ጋር እንዴት መነጋገር እንደሚችሉ ለማበረታታት በሚል ውድድር አዘጋጅተን ነበረ። ያን ውድድርም ደግሞ ተሳትፈው ጽፈው ሽልማት አበርክተንላቸው ብዙ ነገር ማድረግ ችለናል እና እንግዲህ መረጃ በማቅረብም እርስ በርስ ደግሞ ሐኪሞችና ባለሙያዎችን እርስ በርስ በማቀራረብ የሚቀጥለውን ትውልድ ደግሞ እንዲበረታታ በማድረግ እንግዲህ አይ ቲንክ ማድረግ የቻልናቸው ነገሮች አሉ ብለን በጣም ደስተኛ ነን። ውድድር ያደረግነው አንዱ ተማሪ ከሌላው ተማሪ ይበልጣል ወይ እንደዚህ ይሻላል የሚለውን ሴንስ ለማሳየት ሳይሆን ተማሪዎች የህክምና ተማሪዎች ባላቸው ጊዜ ህብረተሰቡን እንዴት ማስተማር እንደሚችሉ በህክምና በመረጃ የተደገፈ መረጃ እንዴት ማቅረብ እንደሚችሉ እና የሆነ ቦታ ገብተን ቢሮውስ ገብተን የሆነ ስልጣን ይዘን አይደለም ማድረግ የምንችለው። በእያንዳንዱ ባለንበት ቦታ ላይ የተወሰነች ነገር ማድረግ እንችላለን እና ባለሙያዎች ለምሳሌ በእውቀታቸው ይሄ ነገር የሚታከመው እንደዚህ ነው፣ የተሳሳተ መረጃ እንዳይኖራችሁ ይሄን ነገር እንዲኖራችሁ የሚል ጽሑፎችን ማዘጋጀት እንዲለምዱ ከህብረተሰቡ ጋር መገናኘት እንዲለምዱ አይነት ጥረት ነበር ያደረግነው እና በዛ ደግሞ የተሳተፉ ብዙ ተማሪዎች ነበሩ እና ከዛ ውስጥ መርጠን ጥሩ ጽሑፍ ያላቸውን በአጻጻፋቸው በመረጃ አጠቃቀማቸው የተሻሉ ያልናቸውን 10 ተማሪዎች መርጠን አንዳንድ መጠነኛ ሽልማቶች አድርገንላቸዋል። ያ ነገር ተማሪዎች ፖቴንሻላቸውን እንዲያውቁ ማድረግ የሚችሉትን እንዲያውቁ ነው እና አንዱን ከአንዱ ለማወዳደር አይደለም። እንግዲህ ሁሉም ሰው የራሱ ፖቴንሻል አለው እና በጣም ጥሩ ጽሑፎች ነው የተዘጋጁት። ግን እንደው ይሄ ባህል እንዲዳብር ነው። አንደኛ በመረጃ የተደገፈ በጥናት የተደገፈ መረጃዎችን የማቅረብ ባህላችን እንዲዳብር ነው። ሁለት ደግሞ ህብረተሰቡን የማገልገል ዋና ዓላማችንን ማሳካት የምንችለው እያንዳንዳችን ኃላፊነታችንን መወጣት እንደምንችል ስናሳስብ ነው እና ተማሪዎችን ያን ኃላፊነታቸው እንዲገነዘቡ ማድረግ ችለናል። ሽልማቱና ውድድሩ ሁለተኛ ነገር ነው። ዋና ዓላማው ያንን ግንዛቤ መፍጠር ስለነበረ ጥሩ ስኬታማ የሆነ ነገር አሳልፈናል። አንድ ጊዜ ብቻ አይደለም፣ በየዓመቱ የሚቀጥል ነገር ነው እና በዚህ ዓመትም ድጋሚ እናደርጋለን። ብዙ ተማሪዎች ከተለያዩ ዩኒቨርሲቲዎች እንዲሳተፉ የማድረግ እቅድ አለን እና እንግዲህ ጥሩና ውጤታማ ሆኖ ያለፈ ፕሮግራም ይመስለኛል። ሀሳቡን እኔና ዶክተር ኤርሚያስ ሀሳቡን ጀመርን እንጂ በጣም ብዙ የሚያግዙን ሰዎች አሉ። እንግዲህ ጤናው.com ላይ በተለያዩ ስፔሻሊቲ ዘርፎች ልብ ህመም ካወራን
ያን ነገር ማውራት የሚገባው የልብ ህመም ስፔሻሊስት ነው በሚል በእያንዳንዱ ስፔሻሊስት ዙሪያ ላይ የራሳቸው ባለሙያዎች ናቸው ጽሑፉን የሚያዘጋጁልን። ስለዚህ ከ12 በላይ ኤዲተሮች አሉት ዌብሳይቱ ላይ እና እነዚህ በሙሉ ስፔሻሊስት ሐኪሞች በሙያቸው በአእምሮ ጤና ላይ፣ በሴቶች ጤና ላይ፣ በልብ ህክምና ላይ፣ በኩላሊት ህክምና ላይ፣ በሳምባ እና በመሳሰሉት ህክምናዎች ላይ ስፔሻላይዝ ያደረጉ ባለሙያዎች ትርፍ ጊዜያቸውን ሰጥተው የሚሳተፉበት ፕሮግራም ነው የጤና ወግ እና ጊዜ ኖሯቸው ሳይሆን ፈቃደኛ ስለሆኑ ነው እና ትርፍ ጊዜያቸውን ቅዳሜና እሁዳቸውን እየተሻሙ ነው የሚያደርጉት እና ብዙ ሰዎች አግዘውናል እና የጤና ወግ .com የጤና ወግ ዌብሳይት ላይ ብናየው የመረጃ መረባችን ላይ ብናየው ብዙ ድጋፍ የሚያደርጉልን ሰዎች አሉ። ከዛ በተረፈ ደግሞ በሚዲያው ላይ እስከዛሬም የተለያዩ የሚዲያ ተቋማት መጥተው የምንሰራውን ድጋፍ አድርገውልናል። ቪኦኤም ቢሆን ቢቢሲም የተለያዩ ፕሮግራሞች መጥተው የምንሰራውን ነገር በማየት የማበረታታትና ሰዎች እንዲያውቁት የማድረግ ድጋፍ አድርገውልናል። ከዛም ባለፈ ብዙ ፈቃደኛ ሰዎች የጤና ባለሙያ እንኳን ባይሆኑ የምንሰራውን ነገር በመውደድ አማርኛውን የማስተካከል የምንጽፋቸውን ነገሮች ኤዲት በማድረግ ታይፕ በማድረግ ለምሳሌ ዌብሳይቱን ስናዘጋጅ እኔ የዌብሳይቱ እውቀት የለኝም፣ ዶክተር ኤሚያስም ዌብሳይት እንዴት እንደሚሰራ እውቀት የለንም። ግን ኤልያስ የተባለ ወዳጃችን ይሄን ነገር ዌብሳይቱን እኔ ማቋቋም እችላለሁ፣ ጽሁፎቹን ብቻ አምጡ፣ እኔ እነዚህ ነገሮች አስተካክልላቸዋለሁ ስላለን የሁሉንም ሰው ድጋፍ ይዘን ነው ይሄን ነው እና እኛ ለብቻችን ያደረግነው ነገር አይደለም። ዋናውም እንግዲህ የጤናው ምንድን ነው እርስ በርስ በመተባበር ማድረግ የምንችላቸው ነገሮች አሉ የሚለውንም ስለሆነ ድጋፉ ከሁሉም ሰው ነው። ኤዲት የሚያደርጉ ሰዎች፣ ጽሁፋችንን የሚያርሙ ሰዎች፣ በአይቲ ኢንፍራስትራክቸር የሚያግዙን ሰዎች፣ የምንሰራውን ስራ በማስተዋወቅ የሚያግዙን የሚዲያ ሰዎች በሙሉ አስተዋጽኦ አለበት እና እንግዲህ መልካም ሀሳብ ካለን ማድረግ የምንፈልገው ነገር ካለ ሰዎች ሊረዱን ፈቃደኞች ናቸው እና ሀሳብ ይዛችሁ ከመጣችሁ ብዙ ሰዎች ሊረዳችሁ ይችላሉ እና የጤና ወግ ያስተማረኝም አንድ ነገር ሀሳብ ካለን ብዙ ሰዎች ሊተባበሩን እና ሊረዱን ፈቃደኛ እንደሆኑ ነው። ማህበራዊ ሚዲያው በሴንሴሽናሊዝም አንድን ነገር አጋኖ ወይም አሳስቶ በማቅረብ ብዙ ተመልካች የማየት ፍላጎት ያላቸው ብዙ ግሩፖች አሉ። ሙያን የተመለከተ በእውነት ላይ የተመሰረተ መረጃ የሚሰሩ ሰዎች ግን ለተመልካች ቁጥር ሳይሆን መረጃውን ለማቅረብ ነው የሚጠሩት እና እኛ የምናቀርባቸው መረጃዎች ዛሬ ለምን ይሄን ያህል ሺህ ሰው አላየውም ብለን በፍጹም አናስብም፣ አንጨነቅም። ይሄ ነገር እንደ ላይብረሪ ነው። ጥሩ መረጃን የያዘ ቪዲዮም ይሁን ፖድካስትም ይሁን እንሰራና እናስቀምጣለን። ምናልባት ነገ አንድ የኩላሊት ህመም ያለበት ሰው ስለዚህ ነገር መረጃ እንዴት ማግኘት ይችላለሁ ቢል መጥቶ ያንን እንዲያዳምጥ ያንን እንዲያ የምናደርግበት የመረጃ ወይም እንደ መጽሐፍ የሚቀመጥ ነገር ነው እና የሆነ ቀን መጥተው ሲፈልጉ እንዲያዩት ነው እንጂ በአንድ ቀን መጥተው ይህን ያህል ሺህ ሰው አላየውም ብለን የምንጨነቅበት አሰራር አይደለም እና ጥሩ ነገር መስራት የሚፈልግ ሰው፣ መረጃ ማስቀመጥ የሚፈልግ ሰው፣ በእውነት ላይ የተመሰረተ ጥሩ ነገሮች መስራት የሚፈልግ ሰው የሚያስበው እንደ ማራቶን ነው። ማራቶን ረጅም ጊዜ ነው የሚፈጀው፣ ግን ትዕግስት እናንተን ይፈልጋል። ጥሩ ነገር እንስራና እናስቀምጥ፣ ሰዎች ሲፈልጉ ያዩታል። ስፕሪንት አይደለም፣ የመቶ ሜትር ሩጫ አይደለም እና ለገንዘብ እና ለቢዝነስ የተሰማሩ ሰዎች ምናልባት ሌላ አመለካከት ሊኖራቸው ይችላል እና ሰው ምንድነው የሚፈልገው ዛሬ በማለት ርዕሱን በሚያቀያየር ብዙ ነገሮች ሊያደርጉ ይችላሉ። ያ ሌላ አሰራር ነው። እኛም መከላከል የፈለግነው የዚህ አይነት አሰራሮች ነው እና በሌሎች በሙያም ዘርፍ ይሁን በተለያዩ ነገሮች ላይ ውጤታማ የሆነ ነገር ዘላቂ የሆነ ነገር መስራት የሚፈልግ ሰው ማሰብ ያለበት የአንድ ቀን የሁለት ቀን ሳይሆን ይሄ መረጃ ከ5-10 ዓመት በኋላ ጠቃሚ ይሆናሉ እና ማንም በሆነ ህመም ዙሪያ መረጃ የሚፈልግ ሰው ድንገት አንድ ቀን ተነስቶ የጤና ወግ ላይ ይሄን ነገር ማግኘት እችላለሁ ብሎ ከሄደ ውጤታማ ሆኛለሁ ማለት ነው፣ ውጤታማ ሆነናል ማለት ነው እና በዛ አኳያ ነው ማየው እንጂ የተመልካች ቁጥር እንደዚህ አይደለም እና ያንን ግብ ማየት አለብን። ሁለት አብረን መውደቅ የለብንም። እኔ በሙያዬ በህክምና መረጃ ብናገር ጥሩ ነው፣ በማላውቀው በተለያዩ መረጃዎች ላይ ብናገር ደግሞ ሌላ ሰው ሊሰማኝ አይገባም እና በሙያችን እንቆይ። በሀገራችንም በተለያዩ በዓለም ላይ የምናያቸው ችግሮች ሁሉም ሰው ያለሙያው ገብቶ የሚናገር ከሆነ ማህበራዊ ሚዲያ የፈጠረው ነገር እሱ ነው። ሁሉም ሰው ያለ ሙያውና ያለ እንትኑ የፈለገውን ነገር ይናገራል። እንደ እውነት ተቀብለ ነው ስንጣላ ችግሮች ሲፈጠሩ እናያለን። ለምን እንደ ሙያችን የምናውቀውን ነገር በመናገር እና መረጃ በማቅረብ መልካም ነገር ማድረግ አንችልም የሚል ሀሳብ ነው የጤና ወግም የመጀመሪያ ሀሳብ እና
ከሴንሴሽናሊዝም እንውጣ መልካም ነገር እናርግና የተመልካች ቁጥር ሳይሆን ይሄ ነገር ጥሩ ነው ወይ ኮንቴንቱን በማየት ብንሰራ ጥሩ ነገር መስራት እንችላለን ነውና የጤናው አንድም ቀን ሰው እንዲያይልን ብለን እንሰራው ነገር አይደለም ትክክለኛው መረጃና ቅርብ በሚል ነው እንሰራውና ሰዎች ከሆነ ጊዜ በኋላ እውነተኛነቱን ትክክለኛነቱን ሲያዩት እየተቀበሉ ኦ መልካም ነገር ዛማኝ ስለምንችል ጥሩ ነገር መስራት ስለምንችል ይያሉ ይመጣሉና ለተመልካች ቁጥር ሳይሆን ለትክክለኛ ነገር እንስራ ያ ደግሞ ለውጡን ያመጣል ምን ፈልገውን ነገር ላይ መድረስ እንችላለን ያ ነው የኛ አላማ የጀመርናቸውን ነገሮች ማጠናከር እንፈልጋለን እንግዲህ በህክምና ዙሪያ ያሉት መረጃዎች ምን ያህል በቂ ናቸው የሚለውን ማወቅ አስቸጋሪ ነው ግን ጥሩ መረጃ አለ አንድ በህክምና ዙሪያ መረጃ የሚፈልግ ሰው በቀላሉም ያገኝበት ነገር ያለ አይመስለኝም እኛ ሀገር ወይም ደግሞ ለኛ በተለያየ ቦታ ላሉ ኢትዮጵያውያኖች ያንን መረጃ ማቅረብ ዋና አላማችን ነው እንከተላለን በዚህ አመት ፕሮግራሞችን ጀምረናል ስለዚህ በፖድካስትም በዌብሳይትም ህክምናን የተመለከቱ መረጃዎች ማቅረብ እንከተላለን እና የምንሰራቸው ነገሮች እንደው ዝም ብዬ አቀዋለሁ ብለን የምንመጣው አይደለም የሆነ አንድ ፕሮግራም ላይ ስንዘጋጅ ለአንድ ሳምንትም ከዛም በላይ ያንን ሰፊ ጥናት አድርገን አንብበነው ተዘጋጅተንበት ነው የምንመጣው እንጂ ድንገት የምናዘጋጀው ፕሮግራም የለም እና ያ ደግሞ ለሌሎችም ጥሩ ትምህርት ይሆናል ብዬ አስባለሁ ሌሎችም ከዚህ ትምህርት እየወሰዱ እንዳለ አይቻለሁ ሁለት እንዳልነው ባለሙያዎች እርስ በርስ የምንማማርበትን መድረክ መፍጠር ነው እና ከተለያዩ ሀገር ያሉ በአሜሪካም ያሉ አውሮፓ ውስጥም ያሉ አውስትራሊያም ያሉ የህክምና ባለሙያዎችን ለምን ማስተማር ከፈለጋችሁ መድረኩ አለን ብለን አዘጋጅተን እና ከኢትዮጵያ ህክምና ማህበር ኢትዮጵያ ሜዲካል አሶሲሽን ጋር በመነጋገር የተለያዩ ትምህርቶችን እያዘጋጀን ነው እና እነዚህ ባለሙያዎች በአገራችን ላሉ ተማሪዎች በአገራችን ላሉ የሬዚደንቶች እና ሌሎች ትምህርት የሚሰጡበትን መንገድ አዘጋጅተናል እና በየወሩ ቢያንስ አንድ ትልቅ ቶፒክ ላይ የምንነጋገርበት የህክምና ትምህርት መድረክ አዘጋጅተናል ሌላኛ ደግሞ ተማሪዎችም ይሁኑ ጀማሪ ሐኪሞች የሥራ ልምድ በህክምና ዓለም የሚሆን በህይወት ላይ የሚያጋጥማቸውን የተለያዩ ስቴፕ ቻሌንጆችን እንዴት ብለው ማለፍ ይችላሉ የሚል ሜንተርሺፕ ፕሮግራም ነው ሜንተርሺፕ ማለት አንዱ ሌላውን የሚያግዝበት የሚደግፍበት አሰራር ነውና ለምሳሌ አንድ የህክምና ተማሪ ወደፊት እኔ በኩላሊት ህክምና ስፔሻላይዝ ማድረግ ፈልጋለሁ ቢል የሚመክረውና ይሄን ብታረግ ይጥቅማል የሚለው ሰው የሚፈልግ ከሆነ እኔ ሜንተር ልሆን እችላለሁና ተማሪዎችን ከሚያግዟቸው ሲኒየር ሐኪሞች ወይም የጤና ባለሙያዎች ጋር የማገናኘት ስራ መስራበት ሜንተርሺፕ ፕሮግራሙን ጀምረናል እና እሱንም እንግዲህ በዚህ አመት የበለጠ አጠንክረን የምንሰራቸው ነገሮች ናቸውና ዋና ስራችን እነዚህ ነው በሶስት ዘርፍን ብናየው የመጀመሪያው ያው በጥናት የተደገፉ መረጃዎችን ማቅረብ ለህብረተሰቡ ሁለት የጤና ባለሙያዎችን እርስ በርስ ማገናኘት ሶስት ደግሞ ቀጣዩን የትውልድ የህክምና ተማሪዎችን ማገዝ በሚለውና በእነዚህ ሶስቱ ዙሪያ ላይ ጠንካራ ስራዎችን እየሰራን ነው እንግዲህ በዚህ አመት ሞር የተሳካ ውጤታማ ነገር እናደርጋለን ብዬ አስባለሁ ኮቪድ ወረርሽኙ አሁን ክትባቱ ይመጣም መዘናጋት መኖር የለበትም ክትባቱ ላይ እምነት ይኑራችሁ በተለይ እድሜያችሁ በተፈቀደው እድሜ በላይ ያላችሁ ከ65 ዓመት በላይ ነው የሚመስለኝ እንትኑና ከዛ በላይ እድሜ ያላችሁ ሰዎች ሳታመነቱ ክትባቱን መውሰድ አትርሱ ከኮቪድ በሽታው የሚመጣው ችግር የባሰ ነው ክትባቱ በብዙ ቦታ ተሞክሮ በጣም ጥሩ ውጤት አለው እና ክትባቱን በመውሰድ ራሳችሁን ከበሽታ ተከላከሉ ሁለት ክትባቱን መውሰድ ደግሞ መጨረሻ አይደለም እና ብዙ ሰዎች ስላልተከተቡ እንደገና መልሰው ለሌሎች ሰዎች ሊያስተላልፉ ስለሚችሉ አሁንም ጥንቃቄያችሁ አይቀር ፊታችሁ ላይ ማስክ ማድረግ እና በተቻለ መጠን ደግሞ ከእርስ በርስ ርቀታችሁን በመጠበቅ አሁንም ስላላለቀ ወረርሽኙን መከላከል አትርሱ ክትባቱን ውሰዱ በፊት የተነገሯችሁን ነገሮች ደግሞ በመከተል ወረርሽኙ መከላከል አለብን ያለበለዚያ ይሄ ወረርሽኝ እየቆየ ከኛ ጋር ነው ለረጅም ጊዜ ሊኖር ነው እና ማቆም የምንችለው እያንዳንዳችን ኃላፊነታችንን ብንወጣ ነው እና
ክትባቱን መውሰድ እና በፊት የተነገሩን ነገሮች ማስክ ማድረግ ርቀትን መጠበቅ አላስፈላጊ ከሆነ ደግሞ እንደዚህ ሰው የሚበዛበት ቦታ ላይ ባለመሄድ ራሳችንን ቤተሰባችንንም መጠበቅ እንችላለን እና ዋካችሁ ራሳችሁን ተጠብቁ ቤተሰቦቻችሁንም ተጠብቁ አገራችንንም ደግሞ እንዲከገባችበት ነገር እንድንወጣ የየግላችሁን ትረት አድርጉ ነው ማለት ፕሮግራማችን የሚያተነትነው በማህበራዊ ሚዲያ አጠቃቀም ላይ ስለሆነ እና ማህበራዊ ሚዲያ ደግሞ በአገራችን በተለያዩ ነገሮች ላይ የሚያመጣቸው ነገሮች ሁላችንም የምናያቸው ነገሮች ናቸው እርስ በርስ ያለንበትን እናቃለንና ማህበራዊ ሚዲያን ለጥሩ ነገር መጠቀም እንችላለን እንዴት መጠቀም እንችላለን አንድ ኃላፊነት የተሰማቸውን ነገሮች በመጻፍ ሁለት በሙያችን እንወሰን በመናቀው ነገር ላይ እንወሰንና የማናቃቸው ነገሮች እንደ በግምት በመጻፍ እንደዚህ ነው እንደዛ ነው በማለት ነገሮችን ባናበላሽ ጥሩ ነውና ሁሉም እንደሚያውቀው እንደሙያው ቢቆይ መልካም ነው ይያስባለሁ።